السلام عليكم ورحمة الله وبركاته. الزلاي سوت من أين سميتي سماني هون ويبي ياسب كنا بريمة تعودنا. جن زوريون سايو بتأم دس ميل سب سبنو ميتاين. باندي موك أرجع شو راسا شو أشوف شو. بتأم ما سجن علىهم.«من ترارات دسايلم؟» يلا لا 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 دمتوج أمبسا نبر سين ترارا ما يتدسي لالادا من ترارا تدسي ميلو دمو بتأم سنن ترارا نوادا يمن ترارا تو عينت بتأم تروسيون اركاتاوم دستاوم يزاني أكليج أمرا ماندين يوم سرا مرينتن جمرو كفتن يات ارات كتاك لبت اركاتاوم سكيتوم يزاني أكلنو إهنن بتملكة عند نجار لمن نجارنا كذا بفيت جن عند تاريك لنجاراتشونا كذا تاريك من مارون نجار عند لين ألين نجارين سجمر جن إن أنتم بمايت هي سلطة جسد كنوا مسلين بسم الله بيال جمركم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله بات أنت جزين وعلو ሁለት ስብስቦች ለጦርነት ይገጥማሉ። ጦርነት ቦታው ላይ ሆነው ይፋጠጣሉ። ተፋጠው ባሉበት የጥንት ጊዜ ጦርነት እንዴት እንደነበረ ያው ብዙዎቻችሁ ታውቃላችሁ። መሪነን ጀግናነን የሚሉ ሰዎች ፊለፊት ይወጡና ማን ነው የሚገጥመኝ ይባባላሉ። ከዛ ከሁለቱም ወገን ጀግና የተባሉ ሰዎች ይወጡና ሁለቱ ተፋልመው ከዛ በኋላ በተሸናፊውና በአሸናፊው መሐከል ያለው ሁኔታ ታይቶ ያሸነፈው ስብስብ እንዳለ በተለይ መሪው ሆነ አሸናፊ ይሆናል። ይሄ ከሚሆንባቸው ምክንያቶች ውስጥ አንዱ የሰውን እልቂት ብዙ ሰው እንዳልቅ ለማድረግ ነው ይባላል በታሪክ። ይሄ ባህል ቢቀጥል ጥሩ ነበር አይደል? አሁን ብዙ ሰው እንዳልቅ ለማድረግ ማለት ነው። ለማንኛውም ተፋጠው ባሉበት ከአንደኛው ወገን ያለ አንድ ጀግና ነኝ የሚል በደንብ የታጠቀ ጎራዴውን ጋሻውን ያዘ ግዙፍ የሆነ ሲታይ የሚያስፈራ በዛ ላይ ደግሞ በብረት ሺልድ የተሸፈነ ሰው ይወጣና ማን ነው እኔን የሚክፋለመኝ ይላል። በሌላኛው ወገን ያሉት ሰዎች ሲያዩት ፈሩ ደነገጡ። የጦር መሪውም ደነገጠ። በዚህ መሃል አንድ ወጣት ልጅ ወደ መሪው መጣና እኔ ያለው አለ። በእጁ ያዘው ገመድ ነው። የጦር መሪው አየና አንተ ይሄንን ትችለዋለህ? በጣም እኮ ግዙፍ ነው። ሂ ኢዝ ቱ ቢግ ፎር ዩ አለው። ልጁ ግን አየውና ሂ ኢዝ ቱ ቢግ ቱ ሚስ አለው። እንደውም ትልቅ መሆኑ በደንብ አርጎ ለማሸነፍ የቀለለ ነው አለው። እንግዲያውስ የዚህን ያክል ኮንፊደንስ ራስ መተማመን ካለ እንካ ጦር እንካ ጎራዴ እንካ ጋሻ አለው። አልፈልግም እኔ ባለኝ ነገር ብቻ እዋጋዋለሁ ፋለማለሁ አለው። ካልክ ቀጥል አለው። የያዘው ወንጭፍ ነው። አራት ወይ አምስት ድንጋዮች ነው የያዘው። ድንጋዩን አንዱን መርጦ ወንጭፉ ላይ አርጎ ወደ ዛኛው ግዙፉ ተፋላሚው ተጠጋ። ሲጠጋ ኖርማሊ በጦርነት አውድማ ላይ ከሚታወቀው ውጭ በሆነ በኩል ነው የመጣውና አንደኛ ወጣት ልጅ ትንሽ ልጅ፣ ሁለተኛ የጦር መሳሪያ ያልያዘ ልጅ ነው የመጣውና በአግራሞትና በንቀት ቆሞ ባለበት
ይሄ ወጣት ልጅ ወንጭፉን ያዞረ አንድ ድንጋዩን አስቀምጦ የትክክለኛው ርቀት ላይ የትክክለኛው የወንጭፉ ሞመንተም ላይ እንደደረሰ የት መምታት እንዳለበት አልሞ አይቶ ድንጋዩን ላከው ትክክለኛ ቦታው ላይ ግንባሩ መሃል ላይ ካፍንጫው በላይ ያለ ቦታ ላይ መጣው ልክ እንደመጣው ወደቀ እንደወደቀ ጊዜ ማላባከነም ጨረሰው ይሄን ታሪክ ታቃላችሁ የማናይ ማ ታሪክ ነው የነብይላ ዳውድና የጃሉት ታሪክ ነው ከዚህ ብዙ ነገር እንማራለን የምንማረው ነገር ለመዘርዘር አይደለም የተወሰኑ ነገሮችን ብቻ ልበላችሁ አንደኛ የጦር መሳሪያ ያዝ ሲለው አልይዝም አለ ያዝኩት ሪሶርስ በቂ ነው አለ ሁለተኛ ምን አይነት ድንጋይ መምረጥ እንዳለበት አውቃለሁ አራት ወይ አምስት ነው የሚባለው ያዘው የድንጋዩ አይነት ምን አይነት እንደሆነም ለይቶ ያቃል በትንሽ ቮሊዩም ከፍተኛ ማስ ያለው ድንጋይ ነው ያዘው ክህሎት አለው ማለት ነው በየትኛው የማስ ወንጨፍ ፍጥነት ላይ ነው ሞርወር ያለብኝ የሚለውን በደንብ አውቃል የት ጋር መምታት እንዳለበትም በደንብ ያቃል በየትኛው ርቀት ላይ መሆኑን አውቆ ሲወረወረው በትክክል መምታት ያለበትን በትክክለኛው ፍጥነት በትክክለኛው ድንጋይ መጥቶ ግዙፍ የተባለ ሁሉ ሰው የፈራውን አሸነፈ ግዙፍ ጉዳይን ግዙፍ ችግርን በቂ ዝግጅት በቂ ኤክስፐርቲዝ እንዲኖር ፕራክቲስ ለምመት በሚሰራው ስራ ከልብ ከከፍተኛ ጥረት ጋር መስራት ከተቻለ ግዙፍ ነገር በቀላሉ መፍቴ ሊያገኝ ይችላል ነብይ ዳውድ ይሄንን ሲያደርጉ እረኛ ሆኖ በሚሰሩበት ጊዜ ይጠቀሙበት የነበረውን ነገር ኤክስፐርትስ ከሆኑ ድረስ ፕራክቲስ አርገዋል ያንን ለማድረግ ጥረታቸው ምን ያህል እንደነበረ መገመት አያቅተም ከዛ በኋላ ትልቅ መሪ ሆነዋል በሚሰራበት ቦታ ላይ ኤክስፐርት የሆነ ሰው ኤክስፐርት ለመሆን ጥረቱን ትጋቱን ሳያቋርጥ ያደረገ ሰው ግዙፍ ነገርን በቀላሉ ማለፍ መፍቴ መስጠት ይችላል ይሄን ለማድረግ መጀመሪያ ዲሲፕሊን ዲሆነ ስነ ስርዓቱን የተጠበቀ ፕራክቲስ ያስፈልጋል ጥሩ ዲሲፕሊን ካለን እና በትክክል ምን ተገብር ከሆነ ኤክስፐርት እንሆናለን በአማርኛ ኤክስፐርት ምን ነው የሚባለው አላቀም ኤክስፐርት እንሆናለን ኤክስፐርት ስንሆን በምንሰራው ስራ ደን ትልቅ መሪ ለመሆን የምንችልበትን ደረጃ እንደርሳለን እንግዲህ ያ ሁላችንም እንተማመን ይመስለኛል ጥሩ መሪዎች ያስፈልጉናል መሪዎች በጣም ጥሩ የሆኑ መሪዎች ያስፈልጉናል መሪዎች በቤት ደረጃ በአካባቢ ደረጃ በማህበረሰብ ደረጃ በአገር ደረጃ በአለም ደረጃ መሪዎች ያስፈልጉናል መሪ የመሆን ነገር ደግሞ ሂደት ነው ፕሮሰስ ነው ዝም ብሎ የሚከሰት ነገር አይደለም ድንገት የሚመጣ ነገር አይደለም ፕሮሰስ ነው መሪን የማፍራት እንደዚሁ መሪ ሆኖ የመፍራት ትልቅ የበርነትን ስራ የመስራት ነገር ደግሞ ሂደት ከሆነ ሁላችንም ሚና አለን ሮል አለን ለምሳሌ ወላጆች አለን እዚህ ውስጥ ወላጆች መሪ የማፍራት ስራን መስራት ይጠበቅባቸዋል በተለይ እናቶች ዓለም ትልልቅ መሪዎች አግኝታለች እናቶች ያበረከቷቸው መሪዎች ደግሞ ትልቅ ናቸው እስቲ አንዴ ለእናቶች እናቶች እናመሰግናለን የአባጂ ፋርን ታሪክ እናቃለን አሁን ሁላችንም ግን ማናቀው አንድ ታሪክ ለአባጂ ፋር ትልቅ መሪነት ስኬታማ ብልህ ብስል መሪነት የእናታቸው ሚና ምን ያህል እንደሆነ ግን ብዙዎቻችን አናቀው አሳይመንት ልስጣችሁ እስቲ ተመራመሩ የታሪክ አዋቂዎችን ጠይቁ የእናታቸው ሚና ከፍተኛ ነበር እንደዚሁም አባቶች እኔም አባት ስለሆንኩኝ ቅር እንዳይለኝ አባቶችም ስላሉ አንዴ ለአባቶች
ወላጆች ያላችሁ ሚና ቀላል አይደለም። ወላጅ መሪን ለማፍራት በልጁ ነው የሚጀምረው ወይም በሚያሳድገው ነው የሚጀምረው ወይም በአካባቢው ላይ የመሪነት ፖቴንሻል አለው ብሎ የሚያስበውን ሰው በማየት ነው የሚጀምረው። ስለዚህ ወላጆች ወይም እናሳድግ ሰዎች የምንጥለው ፍሬ አንድ ቀን ትልቅ መሪን የሚያፈራ መሆኑን አንርሳ። ይሄ ሂደት ትግስት ይፈታተናል። በተደጋጋሚ ስለ ነገሩ ትኩረት ይዞ መስራትን ይጠይቃል። ስለዚህ ሚና አለን። ስለ መሪነት ስናወራ የተወሰኑ ሰዎች ላይ የሚጣል ነገር ብቻ አይደለም፣ እያንዳንዳችን ላይ ያለ ኃላፊነት ነው። የአካባቢ መሪዎች መሪ መሆን ቅድም ኢንጂነር ፎዚያ ስትናገር እንደነበረው የመሪ አንዱ ኳሊቲ እንደውም በአንዳንድ የሊደርሺፕ ሊትሬቸሮች ላይ ምን ይላሉ ሌቭል 5 መሪዎች የሚባሉ አሉ። አንዱ በለያቸው ምንድነው ምርጥ የሚባሉ መሪዎች መሪን የሚያፈሩ ሲሆን ነው። እነሱ ሲያልፉ የነሱ ያዙትን ኮዝ የሚያስቀጥል መሪን ማፍራት የቻሉ ጊዜ ነው ምርጥ መሪ የሚባሉት። ነብዩ ሰለላሁ ዐለይሂ ወሰለምን ትልቅ ምሳሌ አድርገልን ይዘን እንችላለን። እሳቸው በህይወታቸው ትልቅ መሪ መሆናቸውን አሳዩን። እሳቸውም ደሞ ካለፉ በኋላ ምርጥ መሪውን ሰጥተውን ሄደዋል። ስለዚህ መሪ የሆነም ሰው ወላጅም የሆነም ሰው በቤት ውስጥም ደሞ ታላቅ የሆነ ሰው መሪን የማፍራት ሚና እንዳለው መርሳት የለብንም ነው። ወጣቶች አላችሁ እዚህ ላይ ትታዩኛላችሁ፣ ልጆችም አላችሁ። ነገ ትልቅ መሪ መሆን እችላለሁ የሚል ህልም ከያዛችሁ ለዛ ህልም መሳካት የሚያስፈልገውን ነገር እስከ መጨረሻው ከሰጣችሁ ትልቅ መሪ መሆን የማትችሉበት ምንም ምክንያት የለም። አንዱ ህልም ነው። ሁለተኛ ትጋት ነው፣ መጣጣር ነው። ለምሳሌ የሰላሁዲን አልአዩቢን ታሪክ ታውቃላችሁ። ለሰላሁዲን አልአዩቢ ትልቅ ስኬት ሜንተር የነበረው ኑረዲን አዘንጊ ነበር። ኑረዲን አዘንጊ አክሳን ነፃ ለማውጣት የነበራቸው ህልም ሰላሁዲን አልአዩቢ ላይ ከፍተኛ ተጽዕኖ አሳድሮ ነበረ። ይሄ ተጽዕኖአቸው ሰላሁዲን አልአዩቢ ኑረዲን አዘንጊን እንደ ሜንተር እንዲያዩዋቸው አድርጎ ነበር። የእሳቸውን ሀሳብ የእሳቸውን ሜንተርሺፕ ተጠቅመው ኑረዲን አዘንጊ ያላሳኩትን የእሳቸው ፍሬ ሰላሁዲን አልአዩቢ ላይ ትልቅ ስኬትን አስገኝቷል። ስለዚህ የኔ ሚና ትንሽ ነው፣ የኔ ሚና ብዙ መንገድ አያራምድም ብሎ ማሰብ ትክክል አይደለም ማለት ነው። እንግዲህ ሌሎችን ምሳሌዎች ማንሳት ይቻላል፣ ግን ዞሮ ዞሮ ሐሳቡ ግልጽ ይመስለኛል። ስለዚህ ምን ያስፈልጋል? ትጋት ያስፈልጋል። ህልም ከተያዘ በኋላ መጀመሪያ ቪዥን ነው የሚያስፈልገው። ቪዥኑ እንደ ሰው ሊለያይ ይችላል። ወላጅ ከሆነ ጥሩ መሪ ማፍራትን እንደ ቪዥን ልንይዘው እንችላለን። ወጣቶች መሪ ሆነን ትልቅ ነገር አቺቭ ማድረግ ወይም ማሳካትን እንደ ቪዥን ልንይዘው እንችላለን። ቪዥን ይዘን ፕላን አድርገን እዚህ ፕላን ላይ ኮሚትመንት ጨምረንበት ቁርጠኝነት ጨምረንበት የምንንቀሳቀስ ከሆነ ቀጣዩን ስራ መስራት የቀለለ ይሆናል። ቀጣዩ ስራ ታታሪነት ነው፣ ትጋት ነው። የሰው ልጅ ሲፈጠር ጥረት ላይ ድካም ላይ ነው፣ ትጋት ላይ ነው የተፈጠረው። በቁርአንም አላህ የነገረን ይሄን አይደለም? ወለቀድ ኸለቅለል ኢንሳነ ፊ ከበድ። የሰው ልጅ ጥረት ትጋት ባቋረጠ ጊዜ የሰውነት ደረጃው ይቀንሳል ማለት ነው። ከእናታችን ሆድ ጀምሮ አይደለም መንጠራራት ምን ጀምረው መጥረት የምናሳየው ትጋት የሚያስፈልገን። ስለዚህ የመጀመሪያው ስራ ጥረት የሚያስፈልግ መሆኑን ማወቅ ነው። ፕራክቲስ ማድረግ ያስፈልጋል። ይህን ስንሰራ ስራ ላይ ስህተት ይፈጸማል። ስህተት መመሪያ እንጂ መውደቂያ እንዳልሆነ ማስታወስ ያስፈልጋል። ብዙዎቻችን እኔም በህይወቴ
ستات سسرا بتعم بساتش نبر راسين بموكس جزينا باكن نبر يسولج ستات هون بلو عيس رانجي يهونت رات عدرغو تراتون بمياكنا ونبت جزي ستات مسراتون اندت اللك تمرت نموسد يعلبت اندت اللك قبعت نموسد يعلبت اندوم يسرانو ستات انو تلك واستماري هون بلو ستات لمسرات على ما سبنونجي سنسرا ستات مسراتاتشنن اندت اللك نجر النيو لجوج لزيت اللي مستعلين عجوا لجوج مقوم يجمعرو جزي مرامدين يقوى قوالو سيرامدو يودك علو سيودكو ينسالو أهوني ميموكرالو يودك علو اندزينو يعدقنو baby steps أسيالن بتدقاقاميو مودك عجن ستات مسرات عجن تسفا ساسكورتن مسراتي نور بنال لزينو قلبت عجن بفتشكو يبزوج عجن تباسالو تلك تمرتنو كالجوج من نوستو كالجنة عجن كاستدارق عجن من ناو baby steps تننش سراوج جنك أتعين نتي على شو سراوج أسفل قال تنش سرا جن زو تاري هو نسرا أسفل قال تنش سرا زو تاري كهنا يان دان دوسو بمسراو تنش زو تاري بهونو نقدر إكسبرتي هنا يكهلو تني لا بسال يا كهلو تو ليلا كهلو تي كمر بطل يدبر يدبر يمان النت قصفة نعمتان إحنا سنعرف ليلا ميتا كمان نقدر السيتوتش نماس كم متنو السيتوتش النبي صلى الله عليه وسلم غنا خليج النتاج وجمره يميت هواك وبتسيت نبراش وادلب صادق نبرو الأمين نبرو عادل نبراش و بق السيت عشونه خليج النتاج وجمره يعلاف النت ما مالايتك أمتاو بس الرب تجزيم جمر هي السيت عشونه بر السيت كله سوي أسفل لجوار السيت لنورني قبال السيت تكمو من دنو لكن دا چكال لمسالة دنقوان ترو چكال كالو هالنيا زناب بزم هالنيا نفاس بيمتا يا چكال بدن بارغو كيازو منم نگر ما قواقوا ميشلال دنقوان لكن دزا ترو السيت من غنب باكونا يا السيت ان دا چكال عرغن ينيا ما ننت مقلج عرغن من نيزو كوهونا Then minimum minus challenge bimata, minimum minus takdarot bimata, minimum minus adaga bimata, yemak kuakua makamachin, kafetanya honal. Taratachin with etlamam tatramo, and design it to gil miasfer leonagar sinor, value of chachin, a set of chachin, was sign the gaffo chachin nominot. Ingdihens and narak, kadamandalkut. مري معفراتم هنا مري هنا راسن ماسقنيتم هدتنو هدت كونا تغست تأيقال تسفا مياس قرط ونقروتشن بتغست نبواني مالفني تأيقال كذا بترفة دمو تسفا عالم قرطني تأيقال ديسيبلين دي كونن يمن نسرا ونسرا لك علاتشن لك كداتشن تاماني هنا باس كمتنو السيت انده چكال سيتو تشاتشن إنيزن من نهد كونة يحسب نبت بوت عليه لمدرس من منجر ودوها لايم اللسانه لذي للجو تشي بزول جو تشالوين للجو تشي من نجراتشو عند نجار الله يجبره هيوت تلك أستماري ملك تالو بس وسط مسار تاوي يسراه يدتوش لن كفافلون شلالن يما جمراو جبري مسراو مزرعتنا وين متكلنا بلانت مارقنا يما جمرة وسرا عندن زر يطلال يانك مارقو بفيت مرة تونا استكاكلال كزرة كتكلة بحالا ولتني أستيب كالتفيت مارقنا من كباك بنا ين كباك كبال تروزر زرتو تروزر تكلو كتن كباك كبا بحالانو የሶስተኛው ደረጃ ላይ ሃርቨስት ማረግ ወይ መሰብሰብ የሚመጣው ከዚህ ከሶስቱ መትከል መንከባከብ ካልቲቬት ማረግ በኋላም ደግሞ መሰብሰብ ወይ ሃርቨስት ማረግ ከሶስቱ ስቴፖች ካልቲቬት ማረግ ረጂም ጊዜ የሚወስድ ይዘት ነው ረጂም ጊዜን ይጠይቃል በዚህ መሃል
تجستن قرت أنينتن تجلني فلقال من أرجنو قالت بيت من نارجو عرمون بمانسات يمياس فلقون وهاب بمات التات يمياس فلقو أيرنا برهان مياجني بتونيتا بمام مشاشت رجمون جزء قويتنا من سراكونه بحالالاي حرفست لمارك لما سبسب يوم ترو حرفست يوم ترو مرتن لما سبسب يمياس تلي هنا يجبريه وتهنو ييان دان دومسو مرين يمافراد مريهونو راسن يماس قنيت من نجر يا فيجن اندهلم هونو كتتكلا يانن مري تلك اندي هون عرموني يانسو يمياس فلقوني يسطو انكبكابيوني يلقسو يرجمون جزي هدت بتقست بكورت انينت موتات كتشالة بوهلالاي مرت مرين لما قنيت يهولاتش نمترت لما قنيت ياسجلنا سلز ايه هدت يهولاتشنم هدت يهولاتشنم مينا يلبت هدتنو هولاتشنم هنن يمارك هلا في النت على لبن لكن ده نبي الله داود تلقون جزوف النجار بعد الجزء efficiently جزء جزء سايباكن جزء يمقطت قطت ساينور بعد الجزء تلقون شجر مفتات عند جالوت بقى الله جزا تلق جزوف مي بالو شجر وتشنن ليفتو يميشلو مرت efficiently هو نمر يوتشن ما فرات جالال الله عندالو يهين انتارك سينجار كم فئة قليلة غلبت فئة كثيرة سنت تننش سبسبوچ جزوف في مبالو سبسبوچن بقى الله رداتا عشان فوتون الله دمو ميرداو ترات ميارق انسونو تقات يالو انسونو يهم بقرآن استعلنو والذين جاهدوا فينا لنهدي النوم سبولنا ما ننو خدام يا سايو ميدقفو ترات ميارقن يميتاقلن سونو الله ميردو سيزي متاقل يقدنو أسفل لاغينو الناتوش أباتوش تالالاكوش مريلا مافرات تزقاجو واتاتوش لجوش تلك مريلا مهون راساتشونا الزقاجو استي تلك مريلا مافرات تلك مريهوني لمافرات ترتين أرجالو لذي كرتينيانين مثلو استي بمن ترارات جاتشو ناسايو بتأمل مسجنا لو السلام عليكم ورحمة الله.